ባለፈው ሳምንት እንግዲህ የሁለት ሰዎች ልደት አክብረናል። የሼፍ ዮሐንስንና የሄርመን ልዑልን። የቤቶቼ ፈርጦች ስለሆኑ እኔ ቲክቶኬን ካያችሁት ሃፒ በርዝዴ ብያለሁ። እኔ ላይፍ ኦፍ አቤል አይደለሁም አንዱን ሃፒ በርዝዴ ብዬ አንዱን ሃፒ በርዝዴ ማለለው። አያችሁ ፍትሃዊነት። አመሰግናለሁ። ያው እንግዲህ ዛሬ የልደታቸውን ሪፖርት አድርግልኝ ባላችሁኝ መሰረት ይኸው ተዘጋጅቼ ሪፖርት ለማድረግ መጥቻለሁ። ከሼፍ ዮሐንስ ጀምር እንግዲህ አይታችሁታል፣ ብዙዎቻችሁም ታጋድርጋችሁኛል ቪዲዮውን። ራሱ ምግብ ሰርቶ በልቶ እዛ የስታፍ ሜምበሮች ናቸው ሃፒ በርዝዴ ያሉት። ኢቨን ስቶሪ ላይ እንኳን ሃፒ በርዝዴ ይሉታል ብዬ ኤክስፔክት ያደረግኳቸው ሰዎች እንኳን ሃፒ በርዝዴ ያላሉት። ለምሳሌ ሊሊ ለምንድን ነው ሃፒ በርዝዴ ያላልሽው? እኔ እኮ ያንቺን መልእክት ብዬ በቃ ምን አይነት የልደት መልእክት ታስተላልፊለታለሽ ብዬ ብዬ የምጠብቀው አንቺን ነበር። አንቺ ግን ዝም አልሽ። አይ ኖ ሽሬ ነሽ፣ ሰርግ ላይ ልትሆኚ ትችያለሽ፣ ቢዚ ልትሆኚ ትችያለሽ። አትሊስት እኔን ከበር አድርጊኝ አትይኝም? እኔ ለሼፉ አንሳለሁ? እኔ በጣም ነው የሚያሳዝነው። እኔ እንደውም አብረው ሜቢ ሽሬ ሄደዋል ምናምን ብዬ አስቤ ነበረ። ግን እሱ ቡና የቀዳ ይዛ ቀን ቡና የተቀዳ ሲታይ እንግዲህ የቢዩ ዲሊቨሪ ሞተር አለ። ቢዩ ደግሞ የሚኖረው አዲስ አበባ ውስጥ ብቻ ነው ብዬ አሰብኩኝ። ከተሳሳትኩኝ ንገሩኝ። ቬሪ ዲስአፖይንቲንግ አስዌርን በጣም ነው ያዘንኩት። ሄርመን ደግሞ ይሄው ጃንዋሪ ቤቢ ነኝ አምሮብኛል፣ ሽቅርቅር ብዬ አሪፍ ጊዜ እያሳለፍኩኝ ነው ብላናለች። እንግዲህ የት ነው እያሳለፈች ያለችው? ማይኤሚ ላይ። ቅድም ያሳየኋችሁ ፎቶ ጀርባ የሚታየው ቪው እንግዲህ የማይኤሚ ቢች ቪው ነው። ሶ ቢውቲፉል። ማን ነው ግን እንደዚህ ፎቶ የሚያነሳሽ? በጣም ጎበዝ ሰው መሆን አለበት። እዛ ደግሞ ሁለቴ ነው በቃ ጆሮ ጌጧን የተለያየ ጆሮ ጌጥ እንደዚህ ብላ ያሳየችን። ይኸው ደገመችው። አይ ዋንደር ማን እንደሰጣት። በእርግጠኝነት እንድናየው ነው አይደለ? ያምራል በጣም። አማንም ሃፒ በርዝዴ ይላታል ብዬ ስጠብቅ አላላትም። ብቻ ወደ ማታ አካባቢ ክለብ ውስጥ ቪዲዮ ለቀቀ። አይተነው እንመለስ። ሄርመንን ማይኤሚ ላይ ጥሎ እሱ የት ነው የሚዝናነው የሚለውን ነገር ማወቅ ፈልጌ ታ ያደረገውን ስቲቭ የሚለውን ሰውዬ ሰርች ሳደርገው ይሄ ሰውዬ ነበር። እሱ ደግሞ የት ነበር ላይቭ የሚያስተላልፈው? ማይኤሚ ቢች ላይ። መቼ? ጃንዋሪ 13 2024። ማይኤሚ ላይ ሌላ ማን አለ? ኮበዞች። ይህ ፖምስ ኢንተርቴንመንት ነበር አዘጋጅቼ ያቀረብኩላችሁ። ደግሞ እኔ ፖም ነበርኩኝ። ስለ አርቲስቶቻችን ምንም አይነት መረጃ ቲፕ ማድረግ የምትፈልጉ ካላችሁ ኢንስታግራም 24/7 ለእናንተ ክፍት ነው። መልካም ጊዜ።